Yaşa Gaşel programı. አንቺ ስለለለሽ እሚለው ልጋብዛችሁ። ደጄ ላይ ወይን የለም፣ በቤቴ በረንዳ አበባል በቀለም። ያርቲ የከሴ ያደስ ሽታ የለም፣ ቢራቢሮዎቹ ግቤን አይዞሩም። አጸዱ ላይ ሆነው ወፎች አይዘምሩም። ብሩህ ፊቷን ገልጣ ጨረቃ አትስቅም። በመስኮቴ ደፍስር ፀሐይ አትሰርቅም። ከጎረቤት አልፎ የመጣው ሙዚቃ ልክ እንደ ፊተኛው አይጥመኝም። በቃ የጎጃም ወለላው ማሩ አልጣፈጠኝም። የወለጋ ጭኮ አልተበላልኝም። የጉራጌው ክትፎ አልተዋጠልኝም። ዶርዜ የሸመነው ጋቢው አልሞቀኝም። አየሩ ነፋሱ ሰው አልተመቸኝም። ይሄ ሁሉ ሆኗል፣ ደግሞም ከዚህ በላይ አንቺ ስለሌለሽ ባይኖቼ ደጃፍ ላይ። ይታይ ካሳ ከጻፈው መጽሐፍ ላይ ሀገርና ውሻ የሚለውን ልጋብዛችሁ። ትዳር ይዤ ከቤት ስወጣ ያሳደግኩትን ውሻ ትቶ መውጣት ከብዶ ነበር። ጆሲ ለእኔ ውሻ ብቻ አልነበረም፣ ጓደኛም ነበር፣ ወንድምም ነበር። ጸጥ ባለው የቤቴ ግቢ ውስጥ ነጭ ጸጉሩን እያሻሸው አጠገቡ ስቀመጥ መረጋጋትን አገኝ ነበር። ትዳር ይዤ ከቤት ስወጣ ውሻዬን ጆሲን አስከትዬ ነበር የወጣሁት። ለጆሲ ያለኝ ፍቅር የባለቤቴን የስዩምን ቁጣ ይቀሰቅሳል ብዬ ግን አንድም ቀን አስቤ አላቅም ነበር። ጧት ተነስተሽ የውሻሽን ገላ ታጥቢያለሽ፣ ጸጉሩን ታደርቂያለሽ፣ ቁርሱን እንደ ሰው ታባያዋለሽ። ታመበ ብለሽ የውሻ ሐኪም ፍለጋ እኔን ስታንከራትች ትከርሚያለሽ። እንዲ አሁንስ በዛ። እነዚህ ላይ ጥፋቱ ምንድን ነው? ሌላው ይቅር፣ ጆሲ የወሬሽ ሁሉ ማጠንጠኛ ነው። ጆሲ እንዲህ ሆኖ፣ ጆሲ በዚህ ገብቶ፣ ጆሲ እንዲያድርጎ እንዴ! ኧረ እኔ እንደው አሁን ስለዚህ ውሻ የማልሰማበቅ እንዴ ናፈቀኝ። ስዩም ምርር ብሏል። ሌላው ይቅር፣ እንደ ሌላው ውሻ ከቤት ውጭ እንዲያድር አትፈቅጂም እኮ አንቺ። ምንድን ነው የሀበሻ ውሻ እኮ ነው። ምንድን ነው ይህን ያህል ማመላቀቅ? ብልጭ አለብኝ። በቃ እንዴ በቃ። ጆሲ እኮ አንተ ለእኔ ውሻ ብቻ አይደለም፣ ወንድም፣ አጽናኝ፣ ጓደኛ፣ ዘመድ። ስለ ስዩም የምናገርበት አንደበት አጣሁ። ስዩምን ከመተዋወቄ በፊት በጣም የምወደው ፍቅረኛ ነበረኝ፣ ዮናታን ለማ የሚባል አብሮ አደጌ ነበር ፍቅርን ያስጀመረኝ። ጠዋት ተነስቼ የምደውልለት ምሳዬን የሚያስረሳ ፍቅር ውስጥ የከተተኝ ዩኒቨርሲቲ መግባት ህልሜን የለወጥኩለት ፍቅረኛዬ ነበር። ራሴን የጣልኩት በስሙ የምምልበት ፍቅረኛዬ ነበር ዮናታን። ቅዳሜ ቀኑን አብረን ውለን ቤቴ አድርሶኝ ሄደ። ማታ ላይ ደወለልኝ። ጀርመን ዛሬ ማታ መብረሬ ነው፣ እንደ ቀልድ እንዲህ አለኝ። ስንት የሆንኩለት ልጅ! ውስጤ እንደ ጎማ ተነፈሰ። ሳልነግርሽ መሄድ ክህደት ሆኖ ስለ ተሰማኝ ነው። እና ፍቅራችን እዚህ ጋር ይቆማል። ዊሽ ዩ ኦል ዘ ቤስት። እንዲህ ብሎ ብስ አለ። በቃ ሜሮን እዛ ጋር ሞተች። መንፈሴ ደቀቀ። 2 ዓመት የእናቴ ሸክም ሆንኩ። ብቸኝነት ነፍሴ ውስጥ አደረ። እንዲህ የተሳቀቀ ዘመን ላይ ሆኜ አንድ ቀን የሚያምር ነጭ ውሻ ቡችን ላይ ያለ ነው ውውውው እያለ መጠጊያቱ በጠዋቱ ብርድ ሲንዘፈዘፍ ከደጃፋችን አገኘሁት። አንስቼ አስገባሁት። በቃ ከዛን ቀን በኋላ አንድም ቀን ተለይቶኝ አያውቅም። ስዩሜ፣ ይኸውልህ ይሄ ውሻ ባይኖር እኔና አንተ ትዳር አይኖረንም ነበር። ተደንቆና ግራ ገብቶት አስተዋለች ስዩም። ውሻዬን ጆሲ ብዬ የሰው ስም ለምን እንደ ሰጠሁት አያውቅም። ይሄ ውሻሽ ይለኛል። ሰው ርቦይ ሳለ ይህን ውሻ ነው ያገኘሁት። አወራዋለሁ፣ ጆሮውን ቀስሮ ያዳምጠኛል። ስቆጣ አንገቱን ያቀረቅራል። ስደሰት ዙሪያዬን እየዞረ ይተሻሸኛል። በክህደት የጠቆረ ልቤን አነጻው። ዮናታንን መርሻ ሆነኝ። እህት አልነበረኝም መከዳቴን የማዋያት፣ ወንድምም አልነበረኝም ጥቃቴን የሚከላከልልኝ። ይህን ውሻ እግዚአብሔር እንደ ሰጠኝ ነበር ያመንኩት። ከስዩም ጋር ከተጋባም በኋላ ውሻ ያጠገቤ ነበር። ሞግዚት ሆኖ ልጄን ሲያጫውትልኝ የሚውለው ውሻዬ ነበር። ጆሲ ውሻ ብቻ አልነበረም። እኔ ግን ይሄ ውሻ እዚህ ቤት እያለ አብረን መኖር የምንችል አይመስለኝም። በደንብ አስቢበት። ስዩም ማታ አምሽቶ መጣ ስክር ብሎ። የውሻ መብት ተከራካሪዋ ሚስቴ! ሰው የሚበላው ባጣበት አገር ለውሻ ገንፎ በቅቤ ሰርታ የምታበላ ሚስት ስለ ሰጠኸኝ አመሰግናለሁ ፈጣሪ
ምንም አልተናገርኩትም። ሜሪ በውሻ ምክንያት ትዳራችሁ የፈረሰ የመጀመሪያዎቹ ኢትዮጵያውያን ነን? ኧረ ተይ ሜሪ ተይ። ጆሲ ለኔ ከውሻ በላይ መሆኑን የነገርኩት አልገባውም ማለት ነው። የዛን ቀን እንደምንም አባብዬ ያስተኛሁት። በነገታው ባደረገው ነገር አፍሮ ስዩም ይቅርታ ጠየቀኝ። ራት ውጭ በላን። አምሽተን ነበር የመጣ ነው። ትንሽ ወይን ቀማምሰን ሁለታችንም ስለ ጆሲ አላወራንም። ስዩም ውሻውን ይጎሪጥ እያየው ወደ መኝታ ቤት ገባን። ወተት አሙቄ ለልጄ በጡጡ አደረግኩና የተረፈውን ከጆሲ መጠጫ ላይ ሳንቆረቁር ስዩም በመታዘብ መልኩ አይቶኝ ወደ አልጋው አመራ። ደክሞኝ ስለ ነበር አልጋው ጎኔን ከመንካቱ በፊት ጭልጥ ያለ እንቅልፍ ይዞ ነጎደ። እኩለ ሌሊት ላይ የጆሲ ጩኸት ነበር የቀሰቀሰን። የመኝታ ቤቱን በር በእግሮቹ እየቧጠጠ ይጮኋል። ስዩም ክፉኛ አማሮ አኩተመተመ። እንደው ሜሮን ሰው የሚለውን ብትሰሚ ምን አለበት? ቀን ሰላም የለ፣ ሌሊት መኝታ የለን። ይህ እርጉም እርጉም ውሻ! አንት ውሻ ዝም አትልም። ጆሲ ግን ውውው እያለ ይጮኋል። ስዩም መመር ብሎ ካልጋው ዘለለ። የራስጌውን መብራት አንስቶ ወደ በሩ ተንደረደረ። የጆሲን የማንቋረር ድምፅ ስሰማ ከመኝታ ቤት በርሬ ወጣሁ። በዐይኔ የማየው ማመን ነው የከበደኝ። ጆሲ ከመኝታ ቤቱ በር ላይ ተዘርግቷል። ቀጭን ደም ባፉ በኩል ይወርዳል። ኮሪደሩ በጭስ ተሞልቷል። ምን እንደ ተፈጠረ ግራ ገብቶ የበቆምኩበት የስዩም ድምፅ ከኩሽናው አቅጣጫ ሰማሁት። ኧረ እሳት እሳት እሳት! ልጅቷን ይዘሽ ቶሎ ውጪ ውጪ ውጪ! እሳት! በደመነፍስ ልጄ ወደ ተኛችበት ሮጥኩ። ወጣን። ከዛ በኋላ ግርግር ነበር። የእሳት አደጋ መኪኖች ሳይረን፣ የሰዎች ግርግር። ሲሊንደር ፈንድቶ ነው። ማታ ወተት ሳሞቅ እሳቱን አለማጥፋት የትዝ ያለኛኔ ነው። ብቻ ተረፈን። እኔ ልጄና የልጄ አባት ስዩም በእሳት የሚነደውን ቤት አሻግሬ ሳይቆየሁና ልጄን እንዳቀፍኩ ፊቴን አዙሬ መሄድ ጀመርኩ። ስዩም ተከተለኝ። ዋናው በሕይወት መትረፋችን ነው። ውሻ በሌላ ውሻ ይተካል። ዞር ብያየሁት። እንዲህ ካለው ጨካኝ ሰው ጋር አብሬ መኖሬ ገረመኝ። ሕይወቱን ያተረፈለትን ጆሲን ለማመስገን የሚያስችል እንጥፍጣፊ ደግነት እንደሌለው ማሰብ ከነከነኝ፣ ዘገነነኝ። በቆምኩበት ትቼው ሄድኩ። በቃ ስዩም የሚባል ነፍሰ ገዳይ ከዛን ቀን በኋላ ጠላቴ ነው፣ የወንድሜ ገዳይ። ከአንድ ዓመት በኋላ ከልጄ ጋር ቴሌቪዥን ስናይ ሀገር ማለት ሰው ነው የሚል መዝሙር ተሰማ። ወደ ልጄ ዞር ብዬ እንዲህ አልኳት፣ ይኸውልሽ ልጄ፣ ሀገር ማለት ሰው ብቻ አይደለም። ሀገር ማለት አብረሽ የኖርሽው ውሻም ነው። ሀገር ማለት ወተታቸውን ለግተሽ ያደግሻቸው ላሞችም ማለት ነው። ሰው ራስ ወዳድ ስለሆነ በጣም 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 ሰው ራስ ወዳድ ስለሆነ በሚል የጆርጅ ኦርዌል መጽሐፍ በለማ ፈይሳ ጭቅሰዬ ከተተረጎመው ላይ እንስሶች በሰዎች ልጆች ላይ ካመጹበት እንጀምር እስኪ። ጓዶች፣ ባለፈው ሌሊት ስላየሁት ያልተለመደ አይነት ህልም አስቀድማችሁ ሰምታችኋል። ነገር ግን የህልሙን ጉዳይ በኋላ መልስበታለሁ። በመጀመሪያ ላይ የምነግራችሁ ነገር አለኝ። ጓዶች፣ ከእንግዲህ ወዲህ እስከ ብዙ ወራት ከእናንተ ጋር የምኖር አይመስለኝም። ከመሞቴ በፊት ያካበትኩትን ጥበብ ለእናንተ የማስተላለፍ ግዴታ እንዳለብኝም ይሰማኛል። ረዥም ዕድሜ ኖሬአለሁ። በጋጣዬ ውስጥ ብቻዬን ለረዥም ጊዜ ተጋድሜ ለማሰላሰል ጊዜ አግኝቻለሁ። በአሁኑ ጊዜ በሕይወት ያሉት ማንኛውም እንስሳት የሚያውቁትን ያህል በዚች ምድር ላይ ያለውን የሥነ ፍጥረት ኑሮ ሁኔታ ለመረዳት ብዙ ጊዜ አግኝቻለሁ ለማለት የምችል ይመስለኛል። ልነግራችሁ የምፈልገው ስለዚሁ ጉዳይ ነው። እንግዲህ ጓዶች፣ ይሄ የእኛ ኑሮ ሁኔታ ምን ይመስላል? እስኪ አትኩረን እንመልከተው። ኑሮአችን መከራና የሥራ ጫና የተሞላበት የአጭር ጊዜ ኑሮ ነው። እንወለዳለን። ከመካከላችን ሥራ ለመሥራት ብቃት ያላቸው እንስሳት እስከ መጨረሻው ሕዋሳቸው ጉልበት ፍጻሜ እንዲሠሩ ይገደዳሉ። ከዚያም ጉልበታችን መሟጠጡ ሲታወቅ ወዲያው በሚያሰቀቅ ጭካኔ እንታረዳለን። አንድ ዓመት ከሞላ በኋላ ከእንግሊዝ አገር የሚኖር እንስሳ ሁሉ ነጻ አይደለም። የአንድ እንስሳ ኑሮ የመከረና የባርነት ኑሮ ነው። ሐቁ ይኸው ነው። ለመሆኑ የሥርዓቱ ኑሮ አንዱ ክፍል ነው ወይ? ይህች ምድራችን ይህን ያህል ድሃ በመሆኗ በላይዋ ላይ የሚኖሩት መጠነኛ ኑሮ ለመኖር የሚያስችል ሀብት ሳይኖራት ቀርቶ ነው ወይ? አይደለም ጓዶች፣ ሺ ጊዜ አይደለም።
የእንግሊዝ አገር መሬት ለም ነው። ያየሩ አጸባይ ጥሩ ነው። አሁን ከሚኖሩባት እንስሳት ቁጥር እጅግ ለብዙ እንስሳት ምግብ ለማፍራት የምትችል ናት። የቼኛይቱ እርሻ ጣቢያ ብቻ አንድ ደርዘን ፈረሶችን፣ 20 ላሞችን፣ በመቶ ሺህ የሚቆጠሩ በጎችንና በአሁኑ ጊዜ ከቶ ልናስበው በማንችል ሁሉም በተደላደለና በክብር ልታኖር የምትችል ናት። ታዲያ ለምንድን ነው በዚህ አይነት የችግርና የመከራ ሁኔታ ኑሯችንን የምንገፋው? ምክንያቱም አብዛኛውን የልፋታችንን ፍሬ የሚሰርቀን የሰው ልጅ በመሆኑ ነው። ሳያመርት የሚበላ ሰው የሚባለው ፍጡር ብቻ ነው። ወተት አይታለብ፣ እንቁላል አይጥል፣ ማረሻ ለመጎተት በቂ ጉልበት የለው፣ ጥንችሎችን አባሮ ለመያዝ ፈጥኖ መሮጥ የማይችል ፍጡር እኮ ነው። ግን የእንስሳት ሁሉ ገዢ ነው። ያሰራቸዋል፣ መልሶ የሚሰጣቸው ግን በችጋር እንዳይሞቱ የሚያበቃቸውን ያህል ብቻ ነው። የተቀረውን ለራሱ ያውላል። ሰርተን መሬቷን እናርሳለን፣ በበታችን መሬቷን እናዳብራለን። ይሁን እንጂ ከእኛ መካከል ከቆዳው በስተቀር ሌላ ሀብት ያለው የለም። እናንተ ከዚህ በፊት የማያችሁ ላሞች በዚህ ባለፈው ዓመት ውስጥ ስንት ሺህ ጋሎን ወተት ታልባችኋል? ያን ያህልስ ወተት ስንት የጎለበቱ ጥጆችን ባሳደገ ነበር። እያንዳንዷ ጠብታ በጠላቶቻችን ጉሮሮ ትንቆረቆራለች። እናንተ ድሮችስ ባለፈው ዓመት ውስጥ ስንት እንቁላሎቻቸው ናቸው ወደ ጫጩትነት ሲፈለፈሉ የበቁት? የተቀሩት ሁሉ ወደ ገበያ ተወስደው ለሚስተር ጆንሰን፣ ለእርሱ ሰዎች ገንዘብ ማካበቻ ሆነው ቀርተዋል። አንቺስ ክሎቨር፣ እነዚያ በምጦሪያ ዕድሜሽ ጊዜ አጋርና መመኪያሽ ሊሆኑ ይችሉ የነበሩት የወለድሻቸው አራቱ ግልግሎች የት አሉ? እያንዳንዱ በአንድ ዓመት ዕድሜው ተሸጠ። ከእንግዲህ ወዲያ ልታያቸው አትችም። ለአራት ጊዜ ወላጅነትሽና በእርሻው ጣቢያ ላበረከትሽው ሥራ ውለታ የተሰጠሽ ያችው የዕለት ድርሻና የማደሪያ ጋጣ በስተቀር ምን አለ? እዚህ ፊቴ የተቀመጣችሁ ታዳጊ አሳማዎች በአንድ ዓመት ጊዜ ውስጥ እያንዳንዳችሁ ሲጥ እየተደረጋችሁ በመታረድ ሞታችሁ ከዚች እርሻ ጣቢያ ትወገዳላችሁ። ሁላችንም ማምራት ያለብን ወደዚሁ አስደንጋጭ አቅጣጫ ነው። ከብቶች፣ አሳማዎች፣ ዶሮዎች፣ በጎች፣ ሁሉም ፈረሶች፣ ውሾች እንኳን ሳይቀሩ የተሻለ ዕድሜ የላቸውም፣ የተሻለ ምድል የላቸውም። አንተ ቦክሰር፣ እኒያ ኃይለኛ ጡንቻዎች ይሄዛሉ ለት ጆንስ ላራጁ ይሸጥህና አንገትህን ቆርጦ ከለቀቀ በኋላ የአዳኝ ውሻ ምግብ ያደርግሃል። አዳኝ ውሾችም ቢሆኑ አርጅተው ጥርሶቻቸው ስለ ረገፉ ጆንስ አንገታቸው ላይ ድንጋይ አስሮ ከአቅራቢያ ወደሚገኝ ኩሬ ውስጥ አሰምጥና ይገላቸዋል። ታዲያስ ጓዶች፣ የእኛ ሁሉ የጭቆና አስተዳደር ምንጩ የሰው ልጅ መሆኑ ቁልጭ አለ አይደለም? የድካማችን ፍሬ የራሳችን ሀብት እንዲሆን ለማድረግ ከፈለግን የሰው ልጅ ማስወገድ ነው። በማግስቱ ሀብታሞችና ነጻዎች ለመሆን በቻልን ነበር። ታዲያ ምን ማድረግ አለብን? የሰውን ዘር አገዛዝ ለመገልበጥ ሌት ተቀን በአካልና በመንፈስ መስራት አለብን ጓዶች። እኔ የማስተላልፍላቸው መልእክት ይኸው ነው። አመፅ። ይህ አመፅ መቼ እንደሚሳካ አላቅም። ከአንድ ሳምንት ወይም ከመቶ ዓመት በኋላ ሊሆን ይችላል። ዳሩ ግን እዚህ እግሮቼ ስር እንደማያቸው ገለባዎች ያህል ግልጥ ብሎ ይታየኛል። ውሎ ይደር እንጂ ፍትህ ይገኛል። ጓዶች፣ በዚች በቀረቻችሁ በአጭር ጊዜ ዕድሜያችሁ ትኩረታችሁ በዚህ ጉዳይ ላይ አውሉ። ደግሞም ከሁሉም ይልቅ አደራ የምላችሁ ድል እስክንጎናጸፍ ድረስ ትግሉ እንዲቀጥል መልእክቱን ከእናንተ ለሚተካው ትውልድ እንድታስተላልፉ ነው። በዚህ ጊዜ ኃይለኛ ጩኸት ተፈጠረ። አንድ መወሰን ያለብህ ጉዳይ አለ። አይጦችና ጥንቸሎችን የመሳሰሉ አውሬ ፍጥሮች ወዳጆቻችን ናቸው ወይስ ጠላቶቻችን? ድምፅ እንስጥበት። አይጦች ጓዶች ናቸው ወይ? በከፍተኛ የድምፅ ብልጫ አዎ፣ አይጦች ጓዶች ናቸው ተባለ። አራት ብቻ የተቃውሞ ድምፅ። ከዚህ ወዲያ ብዙ የምናገር የለኝም። ደግሜ የማሳስባችሁ ግን በሰውና በአድራጎቶቹ ሁሉ ላይ ያላችሁ የጥላቻ ስሜት ምንጊዜ ማርገብ እንደሌለባችሁ ነው። በሁለት እግሮች የሚሄድ ጠላት ነው፣ በአራት እግሮች የሚራመድ ወይም ክንፎች ያሉት ጓድ ነው። ደግሞም አስታውሱ፣ ከሰው ልጅ ጋር የምታገለግሉበት ወቅት እርሱን መምሰል የለብንም። ካሸነፋችሁትም በኋላ ቢሆን መጥፎ ልማዶችን አትከተሉ። ማንኛውም እንስሳ በቤት ውስጥ መኖር፣ አልጋ ውስጥ መተኛት፣ ልብስ መልበስ፣ አልኮል መጠጣት፣ ትንባሆ ማጨስ፣ ገንዘብ መንካት፣ በንግድ ሥራ ላይ መሰማራት የለበትም። የሰው ልጅ ልማዶች ሁሉ እኩይ ተግባሮች ናቸው። ደግሞም ከሁሉም በላይ ማንኛውም እንስሳ በራሱ ዝርያ ላይ የጭቆና ተግባር መፈጸም የለበትም። ደካሞች ሆኑ ወይ ኃይለኞች፣ ጭምቶች ሆኑ የዋሆች፣ ሁላችንም ወንድማማቾች ነን። ማንኛውም እንስሳ ሌላውን እንስሳ መግደል የለበትም። እንስሳት ሁሉ እኩል ናቸው።
ሪው ተባለ። እንስሳት ሁሉ እኩል ናቸው፣ ሌሎች ግን ጠላቶቻችን ናቸው። ማንኛውም አብዮት ሲጀመር እንዲህ ነው። ይሄ እንግዲህ ገጽ 9 ላይ የተከሰተ ነው። ይህ አብዮት ሄደና መጽሐፉ 103 ገጽ ነው ያለው። 97ኛው ገጽ ላይ ሲደርስ አብዮቱ ቅርጹን ቀየረ። እንስሳት ሁሉ እኩል ናቸው የሚለው ላይ እንስሳት ሁሉ እኩል ናቸው ግን የሚል ተጨመረበት። አንዳንድ እንስሳት ከሌሎች ይበልጥ እኩል ናቸው። አገር አልባ ባላገር ከተሰኘው የሙሉ ቀን ተስፋው መጽሐፍ ላይ የሰንደቅ ዓላማው አምላክ ወዴት አለህ የሚለውን ልጋብዛችሁ። የሰንደቅ ዓላማው አምላክ ከወዴት አለህ እመት ዓለሚቱ ዋቅጅራ ይባላሉ። ተወልደው አድገው የኖሩት በድሬዳዋ ከተማ ነው። ዕድሜያቸውን በትክክል አያውቁትም። የሚያያቸው ሰው በሰባ እና በሰማንያ ዓመት መካከል ሊገምታቸው ይችላል። እኔ እንዲያውም ዕድሜዎት ስንት ይሆናል ብዬ ላቀረብኩላቸው ጥያቄ ሲመልሱ 101 ወይ 102 ቢሆን ነው አሉኝ። ግራ ተጋብቼ በትክክል አያውቁትም ስላቸው አሁን አሉኝ። ያው የብዙ ኢትዮጵያውያን ዕድሜ የግምት ነው። እንኳን በእርሳቸው በእኔም ዘመን ለእኔ የልደት ካርድ አልተመዘገበልኝም። በዚያ ላይ በተደጋጋሚ በወያኔ ማፊያዎች በደረሰባቸው ድብደባ አካላቸውም አይምሯቸውም ታውኳል። ከቤታቸው በር አካባቢ ካለች ባርጩማ ላይ ተቀምጠው ይውላሉ። ወደ ቤታቸው ስንገባ ለእኛ ወንበር ለማቅረብ በአራት እግራቸው ለመንቀሳቀስ ሞከሩ፣ አልቻሉም። ሰው ሲያረጅ በሦስት እግሩ ይሄዳል ይባላል። ሦስተኛው ምርኩዝ መሆኑ ነው። እመት ዓለሚቱ ግን ምርኩዝ መያዝ አይችሉም። ሁለት እግሮቻቸው በአግባቡ ሥራቸውን መሥራት ስላልቻሉ እግሮቻቸው ሰውነታቸውን የመሸከም አቅም የላቸውም። ሁለቱ እጆቻቸው የእግርን ሥራ በተጨማሪ ለመሥራት ተገደዋል። እኛው ራሳችን ወንበር አቅርበን ተቀመጥን። ባርጩማቸው ላይ እንደ ተቀመጡ በመንገዱ በኩል ያለውን በር ካጠገባቸው ባለ በትር ለዚሁ ተብሎ የተቀመጠ ነው በመጋረጃ ሸፈኑት። ከተቀመጥኩበት ፊት ለፊት ዕቃ ማስቀመጫ ቡፌ አለ። ማንም እንግዳ ቢገባ ዐይኑን ወደዚያው እንዲወረውር ይገደዳል። ከመት ዓለሚቱ ቡፌ ላይ የተቀመጠው የልጃቸው አሊያም የባላቸው ፎቶግራፍ አይደለም። በኮረዳነት ወቅትም ሲሸልሉ የሚያሳይ ምስል የለም። በርከት ያሉ ቀይ፣ ቢጫና አረንጓዴ ቀለም ያላቸው የኢትዮጵያ ሰንደቅ ዓላማ ብቻ ቡፌ ላይ ደርድረውበታል። ከሰንደቃችን ከፍ ብሎ ግድግዳው ላይ የሚታየው አሁንም ቤት ማሳመሪያ ፖስተር እንዳይመስላችሁ የእምዬ ምኒልክና የቀዳማዊ ኃይለ ሥላሴ ፎቶግራፎች በፍሬም ተሰቅለዋል። እንግዲህ እኔ ዐይኔን የሳበው ነገር ይሄ ነው። ከቤት ውስጥ ያለው ቴሌቪዥን ይጮህ ነበር። ለመዝጋት አሁንም በአራት እግራቸው ተንቀሳቀሱ። ወደ እርሳቸው የወሰደኝ ሰው ዝም ብሎ ይመለከታቸዋል። እንደ መንፈቅ ልጅ ሰው በአራት እግሩ ሲድህ እንዳይፈልጉም መሰለኝ። ትንሽ እንደ ተንፋቀቁ ይተውት እናቴ እኔ ዘጋዋለሁ ብዬ ቴሌቪዥኑን አጠፋሁት። ይህን እየጻፍኩ ግን መልሼ ቲቪውን ሳላበራው እንደ ወጣሁ አስታወስኩ። ብቸኛ ስለሆኑ ድምፁ ሊያጽናናቸው ይችል ይሆናል። እማማ ዓለሚቱ ድምፆትንና ምስሎትን ብቀዳው ይፈራሉ። ማነን ልጄ? ከዚህ በላይ ምን ሊያረጉኝ? እሺ ቀጥሉ። ኢህአዴግ ሲገባ ድሬዳዋ ከፍተኛ ሁለት ግሪክ ካምፕ ውስጥ የጥበቃ ሠራተኛ ነበሩ። በጥበቃ ሥራ 24 ዓመት አገልግያለሁ። የኢህአዴግ ጦር ድሬዳዋ እንደ ገባ አንዲት የወያኔ ታጋይ ሴት ይህንን ባንዲራ አውርጅና የእኛን ስቀይ አለችኝ። እኔ ሴት ነኝ፣ ሰንደቅ ዓላማ እኮ ክብር አለው፣ እንዴት ነው እኔ የማወርደው? ባንዲራ እኮ አገሬ ነው፣ ታሪክ ያለውን ባንዲራማ አላወርድም፣ ምንድን ነው የምትይ አልኳት። ተናደደች። ጓደኛዋን እኔ በማላውቀው ቋንቋ አወራች። በያዙት ጠመንጃ በሰደፍ መቱኝ። ከነ ጠመንጃ የወደቅኩ ሰንደቋን ከተሰቀለችበት ያናገረችኝ ባለጌ ሴት አወረደቻትና በመቀስ ቆራረጠቻት። የእኔ ሥጋ እንደዚያ ብቈረጥ መርጥ ነበር። ቈራርጠው በክብሪት አቃጠሉና እሳቱን ፊቴን ወለወሉበት። ምን ማድረግ እችላለሁ ልጄ?
እንኳን የኔ ፊት ሰንደቃችንስ ተቃጥላም የለ። በዚህ መካከል አንዲት ልጅ እማማ የዘጉትን መጋረጃ ገልጣ ውስጥ ያለውን ለማየት በሚመስል መልኩ እትያለሚቱ ጠርተውኛል አይደል እያለች ገባች። እመት በትዕግስት አልጠራውሽም ልጄ፣ አሁን ከእንግዳ ጋር ነኝ አሏት። ልጅቱ አትኩሮቴን ብትበትነውም እማማ ግን ካቆሙበት ቀጠሉ። ባንዲራውንና ፊቴን ካቃጠሉ በኋላ የፊጥኝ አስረውኝ ሄዱ። ቢሮ ያለ ሰው ማንም ወጥቶ የተናገረ እንኳን አልነበረም። ከውጭ የሚገቡ ሰዎች ምን ነው እትዬ አለሚቱ ሲሉኝ ዝም ብላችሁማ የታሰርኩበትን ፍቱልኝ አልኳቸው። እንደ ፈቱኝ ለቀበሌው ሊቀመንበር ስነግረው ስራሽ ነው ጠብቂ አለኝ። በተመሳሳይ ጊዜ ቤተ መንግስቱ ውስጥ ያለውን ባንዲራ ሊያወርዱ ሲሉ እንደ እኔ እምቢ ያላቸው የገንዳ ቆሬ ሰፈር ልጅ በጥይት ደብድበው ገለውታል። በቀጣዩ ቀን መጥተው የመስሪያ ቤቱን ዕቃ በሙሉ ጭነው ወሰዱ። ከዚያም መንግስቱን እነርሱ መያዛቸውን እንዳረጋገጡ ከሥራ ተባረሩ። በኋላ በእኛ ላይ የሚደርሰው ግፍ አስቸጋሪ ሲሆንብኝ የማዕሃድ አባል ሆንኩ። የማዕሃድ አባል ሆነህ አንድ ቀን ከስብሰባ ቆይቼ ስመጣ ፖሊሶች መጥተው ወሰዱኝ። ከከተማ ውጭ መልካ ወስደው አሰሩኝ። ከዚያም እንደ ገና ወታደር ማሰልጠኛ አስገብተው ደበደቡኝ። የሚደበድበኝን ልጅ ኧረ ተው ልጄ፣ ምን አረግኩ እኔ እናትህ አይደለሁ ብለው ደሞ ያሮጊ ፖለቲከኛ፣ አንቺ ከዛ ከማዕሃድ ጋር ምን ልትሰሪ ገባሽ እያለ ደበደበኝ። ከታፋዬ ጀምሮ መጋጣጣሚያዬም በጣውላው ላለቀኝ። ሲፈልጉ ጣይ ላይ ይጥሉኛል፣ ሲፈልጉ ቤት ያስገቡኛል እየተደበደብኩ። አሮጊት አገሩን አይወድም፣ ባንዲራውን ያቃጥላል እላችኋለሁ። ደብዳቤዎቼ ምንድነሽ ይሉኛል። ማዕሃድ የፕሮፌሰር ነኝ እያልኩ መልስላችኋለሁ። ሰውነቴም በሙሉ አደቀቁት። ይኸው ከዚያን ጊዜ ጀምሮ ከዚህ ከወገቤ በታች አይሰራም። ሌሊት 8 ሰዓት ሲሆን አምጥተው ውሃ ልማት አካባቢ ጣሉኝ። ምኑን እችለዋለሁ ልጄ? ውሃ ጥሙ፣ ረሃቡ፣ የቡና ሱሱ፣ ዱላው። የእመት አለሚቱ እምባ አልቻሉም፣ ፈሰሰ። አርጅተዋል። ለሰንደቃቸው ሲሉ አካላቸውን አጥተዋል። ብዙ መከራ ተቀብለዋል። ድፍረት አጣሁና ወሬ ለማስቀየር ሌላ ጥያቄ ለማንሳት ሳስብ ከውጭ በኩል እትዬ አለሚቱ እያለ የሚጠራ ሰው መጣ። አቤት ብለው ለጥሪው ምላሽ ከሰጡ በኋላ ወደ ወሬያቸው ቀጠሉ። አንድ ሐሳብም ሳይጨርሱ በውጭ በኩል የተጣራችው ሴትዮ መጋረጫውን ገልጣ ገባች። የመጣችው ሴት የምትናገረው ስታጣ ቡና እያፈላሽ ነው ስትል ጠየቀቻቸው። እኛን ካየች በኋላ ሳትቀመጥ አሃ አለችና በግርምት ወደ ኋላዋ ተመለሰች። ምንድን ነች ስል ጠየቅኩ። ሴትየዋ ከእመት አለሚቱ ቤት ትንሽ ፈቅ ብላ ነው የምትኖረው፣ ካድሬ ናት። ቀደም ብላ ልካት የነበረችው ለካ ልጇ ነበረች። ልጅቱ ሙሉ መረጃ መውሰድ ስላልቻለች ይመስላል እናት ለመጨመር የመጣችው ለመሰለል። እመት አለሚቱ በስደት የሚኖር ልጅ አላቸው። ልጃቸው ውጭ ድረስ ወስዶ ቢያሳክማቸውም ድብደባው ቀላል አይደለምና የእናታቸውን አካል መመለስ አልተቻለም። ቃለ መጠይቄን ጨርሼ ልውጣ ስልም ልጄ ስልክ ቁጥሬን ያዝና እንዴት ሆንሽ እያልክ እስኪ ጠይቀኝ፣ ሰውም የለኝ አሉኝ። በመንገዴ ሁሉ ስጓዝ ግን በልቤ ውስጥ የሚብሰለሰል አንድ ጥያቄ ነበር። የሰንደቅ ዓላማው አምላክ ወዴት አለህ? መቺዎቹም እኛ፣ ተመቺዎቹ እኛ፣ ሕፃናትን መልምለን ካድሬ የምናደርግ እኛ፣ አስመቺዎቹ እኛ፣ አስለቃሽ እኛ፣ አልቃሽ እኛ፣ እንዴት ያለ መታወር ቢጋርደን ይሆን እንዲህ ያለት አዙሪት ውስጥ ከዘመን ዘመን ወድቀን የቀረ። የዛሬው ፕሮግራም እንግዲህ ይህንን ይመስል ነበር። በሦስት ተረትና ምሳሌዎች እስኪ እንዝጋው። የመጀመሪያው 1 ከዝንጀሮ ቆንጆ ማንን ያማርጡ። 2 ይሉሽም ባልሰማሽ ገበያ ባልወጣሽ። 3 ጅብ ከማያውቁት አገር ሄዶ ቁርበት አንጥፉልኝ ይላል። ሳምንት ሐሙስ በሌሎች ዝግጅቶች መልሰን እንገናኛለን። ቆንጆ ያማረ ሰናይ ቀን እመኝላችኋለሁ። ደህና ዋሉ።